ስድስተኛው የሴካፋ ከ17 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር በአበበ ቢቂላ ስታዲየም ተካሂዶ በሶማሊያ አሸናፊነት መጠናቀቁ ይታወሳል። የኢትዮጵያ እግር ኳስ ፌዴሬሽን ከአወዳዳሪው አካል ሴካፋ ጋር በመተባበር መርሃ ግብሩን ያሰናዳ ሲሆን ለውድድሩ የሚያስፈልጉ የቅድመ ዝግጅት ስራዎች በተገቢው መልኩ በመሰራታቸው ውጤታማ መሆን እንደተቻለ የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጅራ ተናግረዋል። በሁሉም ዘርፍ አንድን ኢቨንት ለማስተናገድ በሚያስችል መልኩ እንግዶቻችን ከኤርፖርት ቪዛውን አራይቫል ከማግኘት አንስቶ ከሚመለከተው አካል ጋር በመነጋገር ወደ ሆቴል የሚሄዱበት ሴኪሪቲ ሁኔታ ተመቻችቶ ባሉበትም ሆቴል የልምምድ ቦታቸው ሆቴሎቹን ከማደራጀት አንጻር ብዙ ስራ ተሰርቷል። ሁሉም የውድድሩ ጨዋታዎች የቀጥታ የቴሌቪዥን ስርጭት ማግኘታቸው ለውድድሩ ተሳታፊ ሀገራት መልካም አጋጣሚ የነበረ ሲሆን ለቀጣይ ስራዎችም አመኔታን ያስገኘ መሆኑ ተነስቷል። በእኛ አመራርነት ዘመን ላይቭ ትራንስሚሽን ያደረግንበት ቀጥታ ስርጭት በዋልታ ቴሌቪዥን ያደረግንበት እና በከፍተኛ ደረጃ በጥራት የተላለፈበት ወደፊትም ውድድሮችን ብናመጣ ተስፋ ሊሰጥ የሚችል ያየንበት ዝግጅት ነው። ኢቨን ከላይቭ ትራንስሚሽኑ ጀምሮ የቤት ስራ ሰጥቶን ነው ያለፈው። በዚህ ደረጃ በጥራት የሚያስተላልፍ ተቋሞች ካሉን የብሔራዊ ሊግ እና የሱፐር ሊግ የሴቶች ሊግን ወደታችም ሄደን እንድናስብ ያደረገን ስርጭት ነው የነበረው። በዚህ አጋጣሚ የዋልታ ቴሌቪዥንን አመራርና ይህን የሰሩ ሰራተኞችን እጅግ አድርጌ ማመስገን እፈልጋለሁ። በውድድሩ ለመሳተፍ 8 ሀገራት ወደ ኢትዮጵያ መጥተው ሱዳንና ጅቡቲ በእድሜ አግባብነት ምክንያት ከውድድሩ መሰናበታቸው ይታወሳል። በዚህም ማሻሻያ በሚያስፈልጋቸው ጉዳዮች የሴካፋ ሀገራት ከካፍ ጋር ውይይት ለማድረግ ማቀዳቸውን አቶ ኢሳያስ ጅራ ገልጸዋል። በሴካፋ ሬጉሌሽን አንድ ሰው ከእድሜ በላይ ሆኖ ከተገኘ ሙሉ ቡድኑ ነው ዲስኳሊፋይድ የሚሆነው። ካፍ ወስኖ ባስቀመጠው መሰረት ማለት ነው። ወደፊት ሁሉም ዘንድ ይሄ ሬጉሌሽን አግባብ እንዳልሆነ ነው የሚሰማን እና ይሄ መስተካከል እንዳለበት ኦልሬዲ በሴካፋ ዞን ለመጠየቅ ተስማምተናል። ምክንያቱም አንድ ከእድሜ በላይ የሆነ ሰው አንድ ሰው ወይም ሁለት ሰው የሌሎቹ ወጣቶች እድልንም የሚወስንበት ስለሆነ እሱ ላይ ብዙዎቻችን የምንስማማው ስላልሆነ ጠይቀናል። ወደፊት እንግዲህ የካፍ ስራ አስፈጻሚ ኮሚቴ አቅጣጫ ያስቀምጣል ብለን እናስባለን። ኢትዮጵያ ምንም እንኳን ውድድሩን በተሳካ ሁኔታ ብታካሄድም ተከታታይ ጨዋታዎችን በመሸነፍ ውጤታማ ያለመሆኗ በአንክሮ የሚታይ ነው ብለዋል። ውድድሩ ላይ ውጤታማ አለመሆናችን የሚያስቆጭ ነው። በመጀመሪያ ዙር ነው ከውድድር የወጣ ነው። እንደ ተቋም የኢትዮጵያ እግር ኳስ ፌዴሬሽን ለወጣቶች እድል ሰጥቷል። አሰልጣኞች ኮችንግ ስታፍን መድበዋል። ውጤታማ ሆነናል አልሆነም፣ እሱን ቴክኒካሊ የሚታይ ነገር ሆኖ ቴክኒክ ፓርቱ ምንድን ነው ውጤታማ እንዳንሆን ያደረገን የሚለውን እያዩት ነው። ያን አጠቃላይ ሪፖርቱ እነሱ የሚያቀርቡ ነው የሚሆነው። ግን እንደ አመራር ስታይ ሀገርሽ ላይ አዘጋጅተሽ በመጀመሪያ ዙር ከውድድር መውጣት በጣም ያስቆጫል። ኢትዮጵያ ይህን ውድድር ያለምንም የጸጥታ ችግር በሁሉም ዘርፍ በስኬት ማስተናገዷ ለሀገሪቱ መልካም ገጽታ ሚናው ቀላል የሚባል እንዳልሆነ የገለጹት ፕሬዚዳንቱ ሌሎች አህጉራዊ ውድድሮችን ለማዘጋጀት ዓለም አቀፍ መስፈርታቸውን የሚያሟሉ ስታዲየሞችን ጨምሮ ሌሎች የስፖርት መሰረተ ልማቶች አስፈላጊነት ለድርድር የማይቀርብ በመሆኑ የሚመለከታቸው አካላት በትኩረት ሊሰሩበት እንደሚገባ አሳስበዋል። እንዲህ ያሉ ውድድሮችን ማዘጋጀት ከፍተኛ በጀት የሚጠይቅ በመሆኑ መንግስትም በተቻለው ድጋፍ ሊያደርግ እንደሚገባ ተነግረዋል።